ኢትዮጵያ በሰው ኃይል ገበያ በዓለም አቀፍ ደረጃ 10ኛ ስትሆን በሰው ኃይል የማምረት ብቃት ደግሞ 163ኛ ደረጃን ይዛለች። ይህ ደግሞ የሰው ኃይሉ የሚያመርተው ምርት ጥራትና ተፈላጊነት ይጎለዋል እንደማለት ነው። መንግስት እንዲህ አይነት ችግሮችን ለመቅረፍ ብቃቱ የተረጋገጠ የሰው ኃይልን ለማፍራት የትምህርት ጥራትና ቁጥጥር ምዘና ላይ ትኩረት ሰጥቶ እየሰራ ይገኛል። የብቃት ምዘና የእውቀት፣ የክህሎትና የባህሪ ልኬት የሚታወቅበት ነው የሚሉት ኦሮሚያ ብቃት ምዘና ኤጀንሲ ዋና ዳይሬክተር አደም ከማል የሀገርን ኢኮኖሚ ለማሳደግ የሰው ኃይል ብቃት ከፍተኛ አስተዋጽኦ እንዳለው ያነሳሉ። መንግስታችንም ሀገራችንም ምርታማነትን፣ እድገትን፣ ኢኮኖሚን ብዙ እንፈልጋለን። ይሄንን አንከር ሊያደርግ የሚችል የሰው ብቃት ነው። በዚህ ሁለት ዓመታት ውስጥ ያለውን ጂዲፒ ውስጥ ደግሞ ሰው ምን ያህል ሮል አለው ብለን ካየን ኢትዮጵያ ውስጥ 42%ን ጂዲፒ ከቨር የሚያደርገው የሰው ኃይል ነው። ይሄ ሰው ብቃት ከሌለው ምንድን ነው የሚመጣው የሚለው መገንዘብ ይቻላል ማለት ነው። ለምሳሌ ንብ ማነብና የማር ምርት ላይ ብዙ እየተሰራ ነው። ማሩን የሚያመርተው ያው ንብ ነው። ሰዎች ግን ከዛ በኋላ አያያዛችን፣ ፕሮሰስ የምናደርግበት ሜካኒዝም ዳውን በመሆኑ ምክንያት የማር ምርታችን ለትልቅ ገበያ ሊደርስ አይችልም ማለት ነው። ወይም ደግሞ የሚደርሰው በጣም ትንሽ ነው የሚሆን። ስለዚህ የሰው ብቃት ላይ ትኩረት ይፈልጋል የሀገርን ኢኮኖሚ ለመቀየር። የተለያዩ የዓለም ሀገራት ብቃትን ባህል ከማድረግ ባለፈ ኢንዱስትሪው የሰው ኃይል ብቃትን ለማሳደግ ከፍተኛ ሚናን እንዲጫወት ያደርጋሉ። በአፍሪካ እንደ ኬንያ፣ ታንዛኒያ፣ ሩዋንዳ የሚገኙ ኢንዱስትሪዎች ያስመዝናሉ፣ የምዘና ልኬትን ያስቀምጣሉ፣ ለሰው ኃይል ብቃት ይተባበራሉ። በኢትዮጵያ ግን ያለው የብቃት ምዘና ሂደት እንኳ ከ2% በታች ሲሆን አንዳንድ ጊዜ የውሸት ምዘና ወረቀት መያዝ ሌላኛው ችግር ነው። ይህንን ችግር ለመቅረፍ የኦሮሚያ ክልል ብቃት ምዘና ኤጀንሲ ዜጎች የብቃት ምዘናን በቅርበት እንዲያገኙ ማድረግ፣ ከኢንዱስትሪዎች ጋር በትብብር መስራትና ግንዛቤ መፍጠር ላይ ትኩረት አድርጎ እየሰራ ስለመሆኑ ኃላፊው ይናገራሉ። በተለይ ባለፉት 4 እና 5 ዓመታት አንድ የማለፍ ብቃት ወይም ደግሞ ሰክሲድ የማድረግ ብቃት፣ ሁለት በብዛት የመመዘን ብቃት ራሱ ሌላ ችግር ነው ማለት ነው። ይሄንን ተርን ለማድረግ ለመቀየር የህብረተሰቡን ግንዛቤ መቀየር አንድ አስፈላጊ ነው በሚል ይሄንን እንደ ክልል ብዙ ነገር እየሄድንበት ነው። ሁለተኛ እየሰራን ያለ ነው ሲስተሙን ቀላል ማድረግ ነው። ብቃት ምዘና ለማግኘት አንደኛ በቅርበት ማግኘት አለበት፣ ሁለተኛ ደግሞ በአጭር ጊዜ ውስጥ እንዴት ማግኘት አለበት የሚል ነው። ዲጂታላይዝ የማድረግ ነገር ትኩረት እየተደረገ የሚሰራበት ጉዳይ ነው ማለት ነው። ሶስተኛ ደግሞ ከኢንዱስትሪዎች ጋር የጋራ ፎረምና ውይይት ማምጣት ነው። በክልሉ የሰው ኃይል ብቃትን ለማሳደግ ሰራተኞች እንዲመዘኑ፣ ስልጠና እንዲያገኙ የማድረግ ጉዳይ ትኩረት ተሰጥቶታል የሚሉት ዋና ዳይሬክተሩ በጥቃቅንና አነስተኛ ዘርፍ ለመሰማራት የሚፈልጉ ወጣቶች በዘርፉ ያላቸውን ብቃት የማረጋገጥ፣ ኢንዱስትሪዎች ላይ አስገዳጅ ሕግ የማውጣትና መሰል ስራዎች እየተሰሩ ስለመሆኑ ጠቁመዋል። ደብዳቤ መጻፍ የማይችል መዓት ሰራተኛ አለ። ይሄ ማለት ምንም አይችልም ማለት አይደለም። ደብዳቤ መጻፍ ተራ ነገር ነው፣ ይለመዳል። ግን አልችልም ብሎ ማወቅ አለበት። ይሄ ትልቁ ትኩረት የሚፈልግ ነው። ምን አይነት እንትን ፕሮግራም ነው እያዘጋጀን ያለው ነው? ይመዘናል፣ ስልጠና ይገባል፣ ይሰለጥናል፣ መልሶ ይሰራል ማለት ነው። ሌላ ደግሞ ጥቃቅንና አነስተኛ የሚበደሩት ወይም ደግሞ አገልግሎት የሚያገኙት ብቃት ሲኖራቸው ብቻ ነው። ከዚህ ባለፈ ግን ኢንዱስትሪዎች ላይ አስገዳጅ ሕግ የማውጣት ጉዳይ ነው። ሁሌም ስራ ሰርቶ ተመዝኖ የሚወጣበት የብቃት ልኬት የሚቀመጥ ከሆነ በአንድ በኩል አስገዳጅ ነው፣ በሌላ በኩል ተጠቃሚ ደግሞ ራሱ ነው፣ በሌላ በኩል ደግሞ ባህልን የመወዳደር ባህልን እየፈጠርን እንሄዳለን። መንግስት የጀመራቸው እንደ ኢትዮጵያ ታምርት ስታርታፖች አይነት ኢኒሽቲቮች ስኬታማ መሆን የሚችሉት ዘርፈ ብዙ ብቃት ያለው የሰው ኃይል ማፍራት ሲቻልና ዜጎችም ተወዳዳሪ ለመሆን መስራት ሲችሉ ነው ይላሉ። መንግስት ቦታ ያመቻቻል፣ የስራ ቦታ ይሰጣል፣ እውቅና ይሰጣል፣ ድጋፍ ይሰጣል፣ ባንኮች ጋር አስገዳጅ ህጎችን ያወጣል፣ ብዙ ነገሮችን ያወጣል። ግን ራሱ ስታርታፑ ራሱ ላይ መወሰን ያለበት ደግሞ አንድ ውሳኔ ያለ ብቃት ዘርፈ ብዙ ብቃት ዲጂታል ስኪል ሊያስፈልገው ይችላል። ኮምፒተንሲ ያስፈልገዋል፣ ዲጂታል ኮምፒተንሲ። ምክንያቱም ሁሉም ነገር በፊዚካል የማይሰራ ስለሚሆን ሶሻል ኮምፒተንሲ ያስፈልገዋል። ከሰው ጋር የሚኖረው ተግባቦት፣ የፐርሱዌሽን ስኪሉ ንግዱን እንዴት እንደሚያቀላጥፍ ያስፈልገዋል። እሱን አለው ማለት
በአጭር ጊዜ ውስጥ ተወዳዳሪና ለዘለቄታዊ የኢትዮጵያ ተስፋ ሊሆን የሚችል ኢንተርፕረነር ማምጣት። እንደ ሀገር የዜጎችን ችሎታ ክህሎትና ባህሪን በየጊዜው ለማሳደግና ተወዳዳሪ ብቁ የሰው ኃይልን ወደ ውጪ ልኮ የተሻለ ገቢን ለማግኘት መንግስት ከሚሰራቸው ስራዎች ባሻገር ኢንዱስትሪው ተቋማትና ዜጎች ተቀናጅተው መስራትና ለውጥ ማምጣት አለባቸው።